ሰላም ተመልካቾቻችን፣ በዛሬው ቪዲዮአችን ስለ ኢንተግሬሽን እናያለን። በባለፈው ስለ ዴሪቬቲቭ ባየንበት ሰዓት ላይ ዴሪቬቲቭ ኦፍ ፈንክሽን ምን እንደሆነ አይተን ነበረ። እናም ለተለያዩ ፈንክሽኖች የተለያዩ የዴሪቬቲቭ ህጎች እንዳሉ አይተናል። ልክ እንደዛው አሁን ደግሞ ስለ ኢንተግሬሽን በምናይበት ጊዜ የተለያዩ ፈንክሽኖች እንዳሉ ሁሉ የተለያዩ ህጎች ይኖራሉ ማለት ነው። ለምሳሌ d by dx of x the power of n is equals to n times x the power of n minus 1 ብለን አይተን ነበር። አሁን ላይ integration of x the power of n dx is equals to x the power of n plus 1 over n plus 1 plus c ይኖረናል ማለት ነው። እንደሚታወቀው x the power of n ፓወር ፈንክሽን ነው። ይሄ ፓወር ፈንክሽን ዴሪቬት ስናደርግ ኮኤፊሽንቱን ፓወር የነበረውን እንደ ኮኤፊሽንት ወስደን ከላዩ ላይ አንድን ቀንስ ነበረ። ነገር ግን በዚህ በኢንተግሬሽን ሰዓት ላይ ፓወር ፈንክሽንን ኢንተግሬት በምናደርግበት ጊዜ x the power of ብለን ፓወሩን ወይንም ኤክስፖነንቱ ላይ አንድን ጨምርና ዲቫይድድ ባይ ብለን ኤክስፖነንቱን እንጽፈዋለን ማለት ነው። በመጨረሻም ፕላስ ኮንስታንት መጨመር ግዴታ ነው ማለት ነው። ለምሳሌ d by dx of x cube is equals to 3 times x the power of 3 minus 1 equals to 3x the power of 2 እንደሚመጣ ተነጋግረን ነበር። እዚህ ጋር ለምሳሌ ኢንተግሬሽን ኦፍ 3x ስኩዌር dxን ብንጠየቅ እንዴት ነው የምንሰራው ነው። እዚህ ጋራ 3 ኮንስታንት ነምበር ስለሆነ ልክ እንደ ዴሪቬቲቭ ጊዜ ወደ ውጪ አውጥተን መጠቀም እንችላለን። ይሄ ምን ይሆናል? 3 ታይምስ ኢንተግሬሽን ኦፍ ኤክስ ስኩዌር ዲኤክስ ይሆናል ማለት ነው። ከዛን ኤክስ ስኩዌር ማለት ፓወር ፈንክሽን ነው። ስለዚህ ይሄንን ፓወር ፈንክሽን በፓወር ሩል ተጠቅመን ኢንተግሬት እናደርገዋለን። እዚህ ጋር ምንድነው የሚለን? አንድ ቫሪያብል ተሰጥቶን ለኤን ኤክስፖነንት ሬዝ ቢደረግ የዚህ ፈንክሽን ኢንተግሬሽኑ x the power of n plus 1 over n plus 1 ይሆናል። እዚህ ጋር የኤናችሁ ዋጋ 2 ነው። ስለዚህ ይሄንን 3 ታይምስ ብለን x ስኩዌር ኢንተግሬት ሲደረግ x the power of 2 plus 1 ይሆንና ሲካፈል 2 plus 1 ይኖረናል ማለት ነው። ፕላስ ኮንስታንት ነምበር ይኖረናል። this is equal to 3 times x cube ይኖረናል ዲቫይድድ ባይ 3 ይቀረናል ፕላስ c ይሆናል ኮንስታንት ነው። that is equals to x cube ይኖረናል ማለት ነው። እዚህ ጋር 3 በ3 ማጣፋት እንችላለን። x cube ፕላስ c ይቀረናል። ይሄ x cube ፕላስ ኮንስታንት የሚባለው ፈንክሽን ዴሪቬት ብናደርገው 3x ስኩዌርን ይሰጠናል ማለት ነው። ልክ እዚህ ጋር x cubeን ድራይቭ ስናደርገው 3x ስኩዌር እንደሰጠን እዚህ ጋር ባይ ዘ ዌይ ኮንስታንታችን 0 ነው። ምክንያቱም 0 ዴሪቬት ሲደረግ ራሱን 0 ሆኖ ነው የወጣው። እዚህ ጋር ደግሞ ማንኛውም አይነት ኮንስታንት መግባት ይችላል። ስለዚህ እዚህ ጋር የምትፈልጉትን ኮንስታንት ቢገባም ኖሮ መልሱ 3x ስኩዌር ይሆን ነበር x ኪዩብን ዴሪቬት ስናደርግ ማለት ነው። ለምሳሌ ኢንተግሬሽን ኦፍ x the power of 4 dx ቢሰጠን x the power of 4 plus 1 divided by 4 plus 1 is equals to x the power of 5 divided by 5 plus constant ይኖረናል ማለት ነው። integration of x square dx x the power of ብለን n plus 1 2 plus 1 divided by n plus 1 2 plus 1 plus constant is equals to x cube over 3 plus constant። ልክ እንደዚሁ ፓወር ፈንክሽን ሲሰጠን ኢንተግሬት ማድረግ እንችላለን ማለት ነው። ለምሳሌ ኢንተግሬሽን ኦፍ x dx እዚህ ጋር የኤክሳችን ኤክስፖነንት 1 ነው። በተመሳሳይ መልኩ x the power of 1 plus 1 divided by 1 plus 1 is equals to x square over 2 plus constant ይኖረናል ማለት ነው።
ለምሳሌ ኢንተግሬሽን ኦፍ 7x minus 6 dx ቢሰጠንስ? እዚህ ጋር እንደምትመለከቱት ፕላስ ወይንም ማይነስ ሳይን ቢኖርም እያንዳንዱን በግራም ወይ በቀኝ ያሉትን ለየብቻው ኢንተግሬት አድርገን መሃላቸው የገባውን ሳይን ማስቀመጥ ይኖርብናል ማለት ነው። ስለዚህ 7xን ለብቻ ኢንተግሬት እናደርጋለን፣ 6ንም ለብቻ ኢንተግሬት እናደርጋለን። 7x ኢንተግሬት ስናደርገው 7 ታይምስ x ፓወሩ 1 ነው 1 + 1 እንላለን ዲቫይደድ ባይ 1 + 1 ማይነስ እዚህ ጋር ያለችው ማይነስ እዚህ ጋር ትመጣለች። 6ን ኢንተግሬት ስናደርገው 6x ይመጣል። ለምሳሌ 6x የመጣበትን ለማየት ያክል ኢንተግሬሽን ኦፍ ኤኒ ኮንስታንት ነምበር ብንወስድ ዊዝ ሪስፔክት ቱ x ኢንተግሬት ብናደርገው ይሄ ኮንስታንት ምን ይሰጠናል? cx ፕላስ ሌላ ኮንስታንት ማለት ነው። ምክንያቱም አንድ ኮንስታንት ዊዝ ሪስፔክት ቱ x ኢንተግሬት አደረግን ማለት ወደ ሊኒየር ፈንክሽን ይቀየራል። x ዲግሪው 1 ሆኖ ይገባል ማለት ነው። በሌላ አገላለጽ ይሄ ማለት c ታይምስ x ዘ ፓወር ኦፍ 0 dx እንደ ማለት ነው። እዚህ ጋር የx ፓወር 0 ነው ማለት 1 ነው፣ ባንጽፎም ችግር የለውም። ነገር ግን በኢንተግሬሽን ጊዜ ለመግለጽ ይመቸናል ማለት ነው። x ዘ ፓወር ኦፍ 0 የነበረው c ታይምስ x ዘ ፓወር ኦፍ 0 + 1 ዲቫይደድ ባይ 0 + 1 ፕላስ ኮንስታንት ይሆናል። this is equal to c times x ፕላስ እዚህ ጋር ሌላ ኮንስታንት ስለሆነ d ማለት እንችላለን። cx ፕላስ d ይኖረናል። ስለዚህ -6 ኢንተግሬት ሲደረግ -6x ይኖረናል። ዊዝ ሪስፔክት ቱ x ስለሆነ የምንጠቀመው ቫሪያብል x ይሆናል ማለት ነው። ይሄም 7 ታይምስ x ስኩዌር ኦቨር 2 -6x ፕላስ ኮንስታንት ይኖረናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ x ኦቨር 4 dx እዚህ ጋር x ኦቨር 4 ስንል የx ኮኤፊሽንት 1 ኦቨር 4 ነው። እሱን ወደ ውጪ ማውጣት እንችላለን። 1 ኦቨር 4 ታይምስ ኢንተግሬሽን ኦፍ x dx ይኖረናል። this is equal to 1 over 4 times x square over 2 ይኖረናል ፕላስ c ማለት ነው። this is equal to x square over 8 plus c ማለት ትችላላችሁ። ኢንተግሬሽን ኦፍ 8x cube dx ቢሰጠን 8 ኮንስታንት ስለሆነ ይወጣል። x cube dx ይኖረናል። ይሄ ከምን ጋር እኩል ይሆናል? 8 ታይምስ x ዘ ፓወር ኦፍ 3 + 1 ኦቨር 3 + 1 ፕላስ c ይኖረናል። 8 ታይምስ x ዘ ፓወር ኦፍ 4 ኦቨር 4 ፕላስ c ይኖረናል። 4 በ4 ቢጣፋ 2 ይቀረናል። 2x ዘ ፓወር ኦፍ 4 ፕላስ ኮንስታንት ይቀረናል ማለት ነው። ኢንተግሬሽን ኦፍ 4 dx ቢሰጠን እዚህ ጋር የx ፓወር 0 ነው ወይንም ደግሞ ኮንስታንት ብቻ ነው ያለን። ስለዚህ ቅድም በተነጋገርነው መሰረት 4 ታይምስ x ፕላስ ኮንስታንት ይኖረናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 5 dy ቢባል አሁን እዚህ ጋር ልብ ማለት ያለባችሁ ዊዝ ሪስፔክት ቱ y ነው ኢንተግሬት የምናደርገው። ስለዚህ ይሄ ፈንክሽን ኢንተግሬሽን 5 ታይምስ y ፕላስ ኮንስታንት ይሰጠናል። ኢንተግሬሽን ኦፍ x ዘ ፓወር ኦፍ 7 dx ቢሰጠን በተመሳሳይ መልኩ x ዘ ፓወር ኦፍ 7 + 1 ዲቫይደድ ባይ 7 + 1 is equals to x ዘ ፓወር ኦፍ 8 ኦቨር 8 ፕላስ ኮንስታንት ይሰጠናል። ለምሳሌ ደግሞ ኢንተግሬሽን ኦፍ 6x ስኩዌር ፕላስ 4x ማይነስ 7 dx ቢሰጠን እዚህ ጋር ፕላስ ሳይን አለ፣ እዚህ ጋር ማይነስ ሳይን አለች። እያንዳንዱን በግራ ወይንም በቀኝ ያሉትን
ኮንስታንት ነምበሮች ወይንም ደግሞ ቫሪያብሎቹን ኢንተግሬት እናደርጋቸዋለን ማለት ነው። 6x ስኩዌር ኢንተግሬት ሲደረግ 6 ታይምስ x ዘ ፓወር ኦፍ 2 + 1 ኦቨር 2 + 1 ፕላስ 4x ኢንተግሬት በምናደርግበት ጊዜ 4 ታይምስ x ዘ ፓወር ኦፍ 1 + 1 ኦቨር 1 + 1 ማይነስ 7 ታይምስ x ይኖረናል። መጨረሻ ላይ ኮንስታንት ይኖረናል ማለት ነው። ይሄም 6 ታይምስ x ኪዩብ ኦቨር 3 ፕላስ 4 ታይምስ x ስኩዌር ኦቨር 2 ማይነስ 7x ፕላስ ኮንስታንት ይኖረናል። 6ን በ3 2x ኪዩብ ፕላስ 2x ስኩዌር ማይነስ 7x ፕላስ c ይኖረናል ማለት ነው። በሌላ ምሳሌ ኢንተግሬሽን ኦፍ ራዲካል ኦፍ x dx ቢሰጠን ይሄንን ሶልቭ ለማድረግ በመጀመሪያ የኤክስን ፓወር አስተካክለን መጻፍ ይኖርብናል። ማለትም ይሄ ማለት x ዘ ፓወር ኦፍ 1 ኦቨር 2 ብለን መጻፍ እንችላለን። እንደዚህ አይነት ፈንክሽኖች ሲሰጡ ለምሳሌ ራዲካል x ማለት x ዘ ፓወር ኦፍ 1 ኦቨር 2 ጋር እኩል ይሆናል። ራዲካል ኦፍ ሰርድ ሩት ኦፍ x ማለት x ዘ ፓወር ኦፍ 1 ኦቨር 3 ይወክላል። ማንኛውም ቁጥር ለምሳሌ n ሩት ኦፍ x ከተባለ x ዘ ፓወር ኦፍ 1 ኦቨር n በሚል ፎርሙላ ወደ ፓወር መቀየር ወደ ፓወር ፈንክሽን እንቀይረዋለን። ይሄንን ሩት ፈንክሽን ማለት ነው። ስለዚህ ይሄ ኢንተግሬሽን ኦፍ x ዘ ፓወር ኦፍ 1 ኦቨር 2 dx በሚለው እንቀይረዋለን። ከዛን x ዘ ፓወር ኦፍ 1 ኦቨር 2 ፕላስ 1 ዲቫይደድ ባይ 1 ኦቨር 2 ፕላስ 1 ኢዝ ኢኳልስ ቱ x ዘ ፓወር ኦፍ 1 ኦቨር 2 ፕላስ 1 ማለት 3 ኦቨር 2 ይሆናል። ዲቫይደድ ባይ 3 ኦቨር 2 3 ኦቨር 2 ዲኖሚኔተር ላይ ስላለ ወደ ላይ ይገለበጣል። 2 ኦቨር 3 ይሆናል። x ዘ ፓወር ኦፍ 3 ኦቨር 2 እዚህ ጋር ባየነው ህግ መሰረት 1 ኦቨር n የነበረው n ሩት መሆን ይችላል። ስለዚህ እዚህ ጋም 1 ኦቨር 2 እንደ ኤክስፖነንት ስላለን 2 ኦቨር 3 ኦፍ ስኩዌር ሩት ኦፍ x እንልና ከላይም ደግሞ ኖሚኔተር ላይ 3 ስላለን x ኪዩብ ይኖረናል ማለት ነው። ይሄንን 2 ኦቨር 3 ታይምስ ስኩዌር ሩት ኦፍ x ኪዩብ ይሆናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ ሰርድ ሩት ኦፍ x ዘ ፓወር ኦፍ 4 dx ቢሰጠን እዚህ ጋር x ኢንተግሬሽን ኦፍ x 4 እንልና ሰርድ ሩት የነበረችውን ኦቨር 3 እናደርጋታለን ታይምስ dx ይኖረናል። ይሄ x ዘ ፓወር ኦፍ 4 ኦቨር 3 ፕላስ 1 ኦቨር 4 ኦቨር 3 ፕላስ 1 ይኖረናል። ይሄም x ዘ ፓወር ኦፍ 7 ኦቨር 3 ዲቫይደድ ባይ 7 ኦቨር 3 ነው። ይሄንን 3 x 7 ኦቨር 3 ኦቨር 7 ይመጣል ማለት ነው። ልክ እንደቀደሙ 3 ኦቨር 7 ታይምስ ሰርድ ሩት ኦፍ x ዘ ፓወር ኦፍ 7 ብትሉትም ያው ነው ማለት ነው። መጨረሻ ላይ ግን ኮንስታንት አድ ማድረግ መርሳት የለብንም ማለት ነው። ኢንተግሬሽንም ልክ እንደ ዴሪቬቲቭ ትሪጎኖሜትሪክ ኢንተግሬሽን ይኖረዋል። ዲ ባይ ዲኤክስ ኦፍ ሳይን ኤክስ ማለት ኮዛይን ኦፍ ኤክስ እንደሆነ አይተናል። ስለዚህ ኢንተግሬሽን ደግሞ የዴሪቬቲቭ ተቃራኒ መፈለግ ስለሆነ ኢንተግሬሽን ኦፍ ኮዛይን ኦፍ ኤክስ ዲኤክስ ማለት ሳይን ኦፍ ኤክስን ይሰጠናል። ምክንያቱም ሳይን ኦፍ ኤክስ ዴሪቬት ሲደረግ ኮዛይን ኦፍ ኤክስን ስለሰጠን ማለት ነው። ዲ ባይ ዲኤክስ ኦፍ ኮዛይን ኦፍ ኤክስ ኢዝ ኢኳልስ ቱ ማይነስ ሳይን ኦፍ ኤክስን ይሰጠናል። ኢንተግሬሽን ኦፍ ማይነስ ሳይን ኦፍ ኤክስ ዲኤክስ ማለት የዚህን ተቃራኒ ኮዛይን ኦፍ ኤክስን ይሰጠናል ማለት ነው። ነገር ግን ኢንተግሬሽን ኦፍ
ሳይን ኦፍ ኤክስን ብንጠየቅ እዚህ ጋር ሳይኑን በኔጌቲቭ አባዝተነዋል። እዚህ ጋር የነበረውን ኔጌቲቭ እዚህ ጋር በኔጌቲቭ ስናባዛው ስላጠፋ ነው። እዚህ ጋር ከኢኩዌሽናል ሳይን በኋላ ያለውን በኔጌቲቭ እናበዛውና ማይነስ ኮሳይን ኦፍ ኤክስ ይሰጠናል ማለት ነው። ዲ ባይ ዲኤክስ ኦፍ ታንጀንት ኤክስ is equals to secant square of x ነው ብለናል። ኢንተግሬሽን ኦፍ secant square of x with respect to x is equals to tangent of x ይኖረናል ማለት ነው። ምክንያቱም ተቃራኒ ስለሆኑ ኢንተግሬሽን እና ዴሪቬቲቭ። d by dx of cotangent of x is equals to minus cosecant square of x እንደሆነ አይተናል። ኢንተግሬሽን ኦፍ minus cosecant square of x dx ደግሞ cotangent of x ይሰጠናል ማለት ነው። እዚህ ጋር የኮሴካንት ስኩዌር ኦፍ ኤክስን ኢንተግሬሽን ብንፈልግ ማይነስ ኮታንጀንት ኦፍ ኤክስ ይሰጠናል። ምክንያቱም የማይነስ ኮሴካንት ስኩዌር ኦፍ ኤክስ ኢንተግሬሽን ኮታንጀንት ኦፍ ኤክስ ከሆነ የፖዚቲቭ ኮሴካንት ስኩዌር ኦፍ ኤክስ ኢንተግሬሽን ደግሞ ማይነስ ኮታንጀንት ኦፍ ኤክስን ይሰጠናል። ዲ ባይ ዲኤክስ ኦፍ ሴካንት ኦፍ ኤክስ ኢዝ ኢኳልስ ቱ ሴክ ኤክስ ታን ኤክስ ነው ብለናል። ስለዚህ ኢንተግሬሽን ኦፍ ሴካንት ኦፍ ኤክስ ታይምስ ታንጀንት ኦፍ ኤክስ ዲኤክስ ምን ይሆናል? ሴካንት ኦፍ ኤክስ ይሆናል ማለት ነው። ዲ ባይ ዲኤክስ ኦፍ ኮሴካንት ኦፍ ኤክስ ኢዝ ኢኳልስ ቱ ማይነስ ኮሴክ ኤክስ is equals to minus cosecant of x times cotangent of x ነው ብለናል። ኢንተግሬሽን ኦፍ minus cosecant of x times cotangent of x dx ከተባለን ተመልሶ cosecant of xን ይሰጠናል። ነገር ግን ፖዚቲቭን ከተጠየቀን የዚህን ተቃራኒ በኔጌቲቭ ተባዝቶ minus cosecant of x ይሰጠናል ማለት ነው። እነዚህ ሁሉ የሚያሳዩን ኢንተግሬሽን እና ዴሪቬቲቭ ያላቸውን ግንኙነት ነው። አንድም ፈንክሽን ለምሳሌ እዚህ ጋር ሳይንን ዴሪቬቲቭ ኮሳይን መሆኑን ካወቅን የኮሳይን ደግሞ ኢንተግሬሽኑ ተመልሶ ሳይንን እንደሚሰጠን ማወቅ ይኖርብናል ማለት ነው። ይሄ የትኛውን ፈንክሽኖች ላይ የሚሰራ የኢንተግሬሽን እና የዴሪቬቲቭ ባህሪ ነው ማለት ነው። እነዚህን እያንዳንዳቸውን በምሳሌ ማየት ይኖርብናል። ለምሳሌ ኢንተግሬሽን ኦፍ 4 ታይምስ ሳይን ኦፍ ኤክስ ማይነስ 5 ታይምስ ኮዝ ኤክስ ፕላስ 3 ሴካንት ስኩዌር ኤክስ ዲኤክስ ቢሰጠን ቀደም እንደነገርኳችሁ ፕላስም ሆነ ማይነስ ሳይን በሚኖርበት ጊዜ እያንዳንዱን ፈንክሽን ለየብቻ ኢንተግሬት ማድረግ ይኖርብናል። ስለዚህ 4 ሳይን ኤክስን ኢንተግሬት ስናደርግ ቀደም እንደተነጋገርነው ሳይን ኤክስ ኢንተግሬሽኑ ማይነስ ኮስ ኤክስ ይሰጠናል ማለት ነው። ስለዚህ 4 ታይምስ ማይነስ ኮስ ኤክስ ይኖረናል። ማይነስ 5 ኮስ ኤክስን ደግሞ ቀደም እንደተነጋገርነው ኢንተግሬት ስናደርግ ሳይን ኤክስ ይሰጠናል። ፕላስ 3 ታይምስ የሴካንት ስኩዌር ኢንተግሬሽን ደግሞ ታንጀንት ኦፍ ኤክስ ይሆናል ማለት ነው። መጨረሻ ላይ ፕላስ ኮንስታንት ማድረግ ይኖርብናል። ይሄንን አስተካክለን ብንጽፈው ማይነስ 4 ኮስ ኤክስ ማይነስ 5 ሳይን ኤክስ ፕላስ 3 ታን ኤክስ ፕላስ ኮንስታንት ይሰጠናል ማለት ነው። በተጨማሪ አንድ ነገር ማወቅ ይኖርባችኋል። ኢንተግሬሽንን ለሁለት እንከፍለዋለን፣ ኢንዴፊናይት እና ዴፊናይት ኢንተግሬሽን ብለን። ለምሳሌ ኢንተግሬሽን ኦፍ 3x ስኩዌር ዲኤክስ እና ኢንተግሬሽን ኦፍ 3x ስኩዌርን ፍሮም 2 to 3 ብንወስድ በዚህኛው ኬዝ የምናገኘው ቁጥርን ነው። እዚህ ጋር የምናገኘው ቁጥርን ነው። እዚህ ጋር ግን የምናገኘው
ፈንክሽን ነው ማለት ነው። ይሄኛው ኢንዴፊናይት ተብሎ ይጠራል። ይሄኛው ደግሞ ዴፊናይት ይባላል። ዴፊናይት የተባለበት ምክንያት በዚህ ከ2 እስከ 3 ባለው ኢንተርቫል መሃል የዚህ ኢንተግሬሽን ምን ያህል እንደሆነ ለማወቅ ስለሚጠቅመን ማለት ነው። ነገር ግን በዚህኛው ኬዝ ምንም አይነት አንድን ነገር ዲፋይን ስለማያደርግልን የተወሰነ ነገር ስለሌለው ኢንዴፊናይት ይሆናል። ማለትም ኢንተርቫሉን ስላልገደብን ጀነራል የሆነ ፈንክሽን ይሰጠናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 3x ስኩዌርን ስንፈልግ 3 ታይምስ x ዘ ፓወር ኦፍ 2 + 1 ኦቨር 2 + 1 ፕላስ c ኢዝ ኢኳልስ ቱ 3x ኪዩብ ኦቨር 3 ኢዝ ኢኳልስ ቱ x ኪዩብ ፕላስ ኮንስታንት ብለናል። በዚህኛው ኬዝ ግን ምንድነው የምንፈልገው? ልክ እንደዚህኛው ኢንተግሬት እናደርገዋለን። ነገር ግን በተጨማሪ ኢቫሉዌት ማድረግ ይኖርብናል። ኢቫሉዌትድ ፍሮም ከተሰጠን ኢንተርቫል ማለት ነው። ፍሮም 2 to 3 ይኖረናል ማለት ነው። ኢዝ ኢኳልስ ቱ x ኪዩብ ኢቫሉዌትድ ፍሮም 2 to 3 ይኖረናል። እዚህ ጋር የኤክስ ዋጋ 3 እናደርጋለን ማይነስ እንልና የኤክስ ዋጋ 2 አድርገን ፈንክሽን ውስጥ መክተት ነው ማለት ነው። ስለዚህ 3 ታይምስ 3 ዘ ፓወር ኦፍ 3 ማይነስ ኦፍ 2 ዘ ፓወር ኦፍ 3 ይኖረናል። በኤክስ ቦታ 3ን በኤክስ ቦታ 2ን ተክተን ማቀናነስ ነው ማለት ነው። ይሄ እኩል ይሆናል 27 ማይነስ 8 ይሰጠናል ኢዝ ኢኳልስ ቱ 19። ስለዚህ ዴፊናይት ኢንተግራል ስንፈልግ የምናገኘው ኮንስታንት ነምበር ነው። ኢንዴፊናይት ከሆነ ግን ፈንክሽንን ይሰጠናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 8x minus 3 dx from 2 to 3 ከተሰጠ ልክ እንደምናውቀው በመጀመሪያ ኢንተግሬት እናደርገዋለን። 8 ታይምስ x 1 + 1 ኦቨር 1 + 1 እዚህ ጋር የኤክስ ፓወር 1 ስለሆነ 1 + 1 ይኖረናል። ማይነስ 3 ታይምስ ኤክስ ይኖረናል። ምክንያቱም ቫሪያብል ኦፍ ኢንተግሬሽናችን ኤክስ ስለሆነ ኮንስታንታችን ጋር የሚመጣው ቫሪያብል ራሱ ኤክስ ነው። ኢቫሉዌትድ ፍሮም 2 to 3 እንላለን። በዚህ ኬዝ ኮንስታንታችንን ብንጽፎም ለውጥ አይመጣም። ምክንያቱም ዴፊናይት ኢንተግራል ስለሆነ በምናቀናንስበት ጊዜ 0 ይመጣል ማለት ነው። ኢዝ ኢኳልስ ቱ 8 ታይምስ ኤክስ ዘ ፓወር ኦፍ 2 ኦቨር 2 ማይነስ 3 ኤክስ ይኖረናል። ኢቫሉዌትድ ፍሮም 2 to 3 ይሄ ማለት 4x ስኩዌር ማይነስ 3x ኢቫሉዌትድ ፍሮም 2 to 3 ይኖረናል። በኤክስ ቦታ 3ን እናስገባለን ማይነስ በኤክስ ቦታ 2ን ማስገባት ማለት ነው። 4 ታይምስ 3 ስኩዌር ማይነስ 3 ታይምስ 3 ይሄንን ለብቻ ኢቫሉዌት ማድረግ ማይነስ እንልና 2ን በኤክስ ቦታ መክተት ማለት ነው። 4 ታይምስ 2 ስኩዌር ማይነስ 3 ታይምስ 2 ይኖረናል ማለት ነው። ይሄኛውን በምናቀናነስበት ጊዜ 36 ማይነስ 9 ማይነስ ኦፍ 16 ማይነስ 6 ይሆናል። ይሄ ማለት 27 ማይነስ 10 ይኖረናል ኢዝ ኢኳልስ ቱ 17 ይመጣል። የዚህ ፈንክሽን ኢንተግሬሽን ፍሮም 2 to 3 17 ይኖረናል ማለት ነው። ወደ ሌላ የኢንተግሬሽን ህግ በምናልፍበት ጊዜ ባለፈው በዴሪቬቲቭ ላይ ልክ እንዳየ ነው ዲ ባይ ዲኤክስ ኦፍ ኤ ዘ ፓወር ኦፍ ኤክስን ኤ ዘ ፓወር ኦፍ ኤክስ ለን ኦፍ ኤ ታይምስ ዴሪቬቲቭ ኦፍ ኤክስ እንደሆነ አይተን ነበር። ኤ ዘ ፓወር ኦፍ ኤክስ ማለት እነዚህ እንደነ 3 ዘ ፓወር ኦፍ ኤክስ 2 ዘ ፓወር ኦፍ ኤክስ 5 ዘ ፓወር ኦፍ 3x ፕላስ 2 እና የመሳሰሉ ፈንክሽኖችን ማለት ነው። የነዚህ ፈንክሽኖች ዴሪቬቲቭ ህግ እንደዚህ እንደሆነ አይተን ነበር። ኢንተግሬሽኑ ጋር ስንመጣ ኢንተግሬሽን ኦፍ ኤ ዘ ፓወር ኦፍ ኤክስ ማለት
a the power of x times over ln of a times derivative of x ይሆናል ማለት ነው። ይሄ የኤክስፖኔንሻል ፈንክሽኖች ህግ ነው ማለት ነው። ለምሳሌ ኢንተግሬሽን ኦፍ e the power of x dx ቢሰጠን is equals to e the power of x ln of e times x derivative 1 ነው። ln of e 1 ስለሚመጣ e the power of x plus c ይኖረናል ማለት ነው። ኢንተግሬሽን ኦፍ e the power of 5x dx ቢሰጠን e the power of 5x divided by derivative of 5x is 5 times ln of e is 1 e the power of 5x over 5 plus c ይኖረናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 3 the power of 3x minus 5 ቢሰጠን 3 the power of 3x minus 5ን እንዳለ እንጽፋለን divided by derivative of 3x minus 5 is 3 times ln of 3 ይኖረናል plus constant ይኖረናል ማለት ነው። ለምሳሌ እንደ ራሽናል ፈንክሽኖች አይነትን ብናይ 1 over x square dx ቢሰጠን is equals to ብለን ይሄንን ራሽናል ፈንክሽን ወደ ፓወር ፈንክሽን መቀየር እንችላለን። ዲኖሚኔተር ላይ የነበረው ቫሪያብል ፖዚቲቭ ኤክስፖነንት ካለው ወደ ኖሚኔተር ስናመጣው ኔጌቲቭ ኤክስፖነንት ይኖረዋል። x the power of minus 2 dx ማለት እንችላለን ማለት ነው። ስለዚህ x the power of minus 2 plus 1 over minus 2 plus 1 ይኖረናል። x the power of minus 1 over minus 1 ይኖረናል። ይሄም ማይነሱ ወደ ላይ መውጣት ይችላል። ማይነስ ኦፍ 1 ብለን x minus 1 ስላለው ፓወሩ ኔጌቲቭ 1 ስለሆነ ከታች ሲሆን ፓወሩ ፖዚቲቭ 1 ይሆናል ፕላስ ኮንስታንት ይሰጠናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 1 over x cube dx ቢሰጠን ኢንተግሬሽን ኦፍ x the power of minus 3 dx ይሆናል። ይሄም x the power of minus 3 plus 1 divided by minus 3 plus 1 dx ይሆናል is equals to x the power of minus 2 over minus 2 plus constant ነው። x the power of minus 2 የነበረውን ከታች ስናወርደው ወደ ዲኖሚኔተር ሲወርድ ፖዚቲቭ ኤክስፖነንት ይሆናል። ማይነሱ መውጣት ይችላል። minus 1 over 2 times x square plus c ይኖረናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 8 over x the power of 4 ቢሰጠን ኢንተግሬሽን ኦፍ 8 over x the power of 4 dx ቢሰጠን 8 times integration of 1 over x the power of 4 dx አድርገን እንጽፈዋለን is equals to 8 times integration of x the power of minus 4 dx ይኖረናል is equals to 8 times x minus 4 plus 1 minus 4 plus 1 ይኖረናል is equals to 8 times x minus 3 over minus 3 ይኖረናል minus 8 over 3 of x minus 3 ይኖረናል plus constant እናስገባለን ማለት ነው። ለምሳሌ integration of 1 over 4x minus 3 square dx የዚህ ፈንክሽን ኢንተግሬሽን ከተጠየቃችሁ እንደዚህ አይነት ፈንክሽኖች በሚኖሩበት ጊዜ አንድ ፈንክሽን ላይ ሌላ ፈንክሽን ሲኖር ለምሳሌ እዚህ ጋር ሊኒየር ፈንክሽን አለ እንደገና raised to the power or exponent of 2 ተሰጥቶናል። ይሄንን ሰብስቲቲዩሽን ሜተድ መጠቀም ይኖርብናል። የተሰጠንን ፈንክሽን ሰብስቲቲዩት እናደርጋለን በሌላ ቫሪያብል ማለት ነው። 4x minus 3 u ብላችሁ ሰብስቲቲዩት ብታደርጉት በሁለቱም በኩል ያሉትን ፈንክሽኖች ዴሪቬት ስናደርጋቸው 4 dx ይመጣል። እዚህ ጋር du ይኖረናል
dx is equals to du over 4 ይሆናል ማለት ነው። እዚህ ጋር ስንጽፍ ኢንተግሬሽን ኦፍ 1 over 4x minus 3 u ብለን ተካለን u square በdx ቦታ ደግሞ du by 4 ይኖረናል ማለት ነው። du divided by 4 ይኖረናል። this is equal to 1 over 4 ብናወጣ ኢንተግሬሽን ኦፍ 1 over u square du ይሆንልናል 1 over 4 integration of u the power of minus 2 du ይኖረናል 1 over 4 times u the power of minus 2 plus 1 over minus 2 plus 1 ይኖረናል 1 over 4 times u minus 1 over minus 1 ይቀረናል። እቺ minus 1 በዚህ ጋር ስትመጣ minus 1 over 4 ትሆናለች። u the power of minus 1 ደግሞ u the power of positive 1 ይሆናል ዲኖሚኔተር ላይ ሲገባ ፕላስ ኮንስታንት ይኖረናል። ዩአችንን መልሰን በኤክስ መልክ ስንጽፋት -1 over 4 times 4x minus 3 ማለት ይኖርብናል ፕላስ ኮንስታንት። ስለዚህ የ1 over 4x minus 3 square integration -1 over 4 times 4x minus 3 plus c ይሆናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 7 over 5x minus 3 the power of 4 dx ቢሰጠን እዚህ ጋር ሰብስቲቲዩት የምናደርገው 5x minus 3 ነው። 5x minus 3 is equals to u ብንል ይሄን በሁለቱም በኩል ያሉትን ፈንክሽኖች uንም 5x minus 3ንም በእያንዳንዳቸው በቫሪያብላቸው ልክ ኢንተግሬት እናደርጋቸዋለን። የዚህ ዴሪቬቲቭ እናደርጋቸዋለን። የ5x minus 3 ዴሪቬቲቭ 5 ነው ታይምስ dx ይኖረናል። የu 1 ነው 1 ታይምስ du ይኖረናል። dx is equals to du divided by 5 ይኖረናል። ይሄንን 7 over integration of 7 divided by 5x minus 3 u ብለናል። u the power of 4 times dx ደግሞ du divided by 5 ብለናታል። this is equals to እዚህ ጋር 7 ኖሚኔተር ላይ ያለ 5 ዲኖሚኔተር ላይ ያለ ከውጪ 7 over 5 ይኖረናል። integrated or integration of 1 over u the power of 4 ይቀረናል times du is equals to 7 over 5 integration of u the power of minus 4 du ይሆናል ማለት ነው። is equals to 7 over 5 integration of u the power of minus 4 plus 1 over minus 4 plus 1 ይሆናል 7 over 5 u minus the power of minus 3 times minus 3 ይኖረናል minus 7 over 15 u minus 3 ይኖረናል is equals to minus 7 over 15 u ምን ብለን ተክተናት ነበር 5x minus 3 ነው u ብለን የተካናት። ስለዚህ 5x minus 3 መልሰን እናስገባለን the power of minus 3 ይኖረናል። ይሄንን መልሰን ለመጻፍ minus 7 over 15 times 5x minus 3 ከታች ለማስገባት ያክል minus 7 over 15 times 5x minus 3 the power of 3 plus c ይኖረናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 1 over x dx ቢሰጣችሁ እዚህ ጋር ልብ ማለት ያለባችሁ 1 over x ፈንክሽን ከተሰጠ ln of x plus c ነው ማለት ነው። ይሄ እንደ አንድ ህግ መውሰድ ይኖርባችኋል። ምክንያቱም በፓወር ህግ ለስራ ብትሉት የሚመጣው እንደዚህ ነው ማለት ነው። x minus 1 dx ብትሉ is equals to x the power of minus 1 plus 1 divided by minus 1 plus 1 is equals to x the power of 0 over 0 1 over 0 which is undefined ማለት ነው። ስለዚህ ይሄ ራሱን የቻለ ህግ አለው። 1 over x dx ከተሰጠ ኢንተግሬሽኑ የሚሆነው ln of x plus c ነው ማለት ነው።
ምክንያቱም ዲ ባይ ዲ ኤክስ ኦፍ ላን ኦፍ ኤክስን 1 ኦቨር ኤክስ ብለን ስለሰጠን ማለት ነው። ለምሳሌ ኢንተግሬሽን ኦፍ 7 ኦቨር ኤክስ ዲኤክስ ቢሰጠን 7ን እንደ ኮንስታንት ስለሆነች ወደ ውጭ ትወጣለች። 1 ኦቨር ኤክስ ዲኤክስ ይኖረናል። 7 ታይምስ 1 ኦቨር ኤክስ ዲኤክስ ዴሪቬቲቭ ላን ኦፍ ኤክስ ነው። ላን ኦፍ ኤክስ ፕላስ ሲ ይኖረናል ማለት ነው። ለምሳሌ ኢንተግሬሽን ኦፍ 1 ኦቨር ኤክስ ፕላስ 5 ቢሰጠን ይሄንን ዲኤክስ ቢሰጠን ኤክስ ከታች ስለሆነ ዲኖሚኔተር ላይ ስለሆነ ኤክስ ፓወሩ 1 ሆኖ ዲኖሚኔተር ላይ ካለ በዚህ መልክ ኢንተግሬሽኑ በዚህ መልክ ስለሚሆን ላን ኦፍ ኤክስ ፕላስ 5 ፕላስ ኮንስታንት ይሆናል ማለት ነው። እዚህ ጋር ላን ኦፍ አብሶሉት ቫልዩ ኦፍ ኤክስ ይሆናል ማለት ነው። 1 ኦቨር ኤክስ ኢንተግሬት ሲደረግ መልሱ ላን ኦፍ ኤክስ ፕላስ ኮንስታንት ይሆናል ማለት ነው። በዛሬው ቪዲዮ ስለ ኢንተግሬሽን አንዳንድ ነገሮችን አይተናል። የቀሩትን ደግሞ በሚቀጥለው ቪዲዮ እናያለን። ሰላም።